የባለ አገሩ ምርጥ ምርጡ አክሊሉ አስፋው ብሩክ ሙሉጌታ የባለ አገሩ ምርጥ ሁለተኛ ደረጃን ይዞ አጠናቋል። ናቲ ወለደች የኢትዮጵያ ህዝብ አሳደገኝ ዛሬ ቀን ጎደለብ ያንገታል ደፋ ቀናብ ያያለው አለኝ በሱ ተስፋ ሆዴ ልቤ አለው ተስፋ ሆዴ ልቤ አለው ተስፋ ዛሬ ሰላማታን ወገን ተከፋፋ አይንማ ውዳጅ ያንቻለ ያለ እስማ ውዳጅ ካላንቻ ስቃለ ኦደናው ተናተ ሽልበል ተደረ ያባይ ዳሩ ዳሩ የበክላል ተንበለ ያባይ ዳሩ ዳሩ የበክላል ተንበለ ዋጥላርግሽና ላየሁም ልበል ዋጥላርግሽና ላየሁም አበሻይ ቆርጠ ተስፋ ያታግላል እንጂ ያደክማል ያለፋል ግን አይቀርም ይሄ ያልፋል ምን አይነት ክፉ ነው የያዘን በሽታ እባክህ ድረስልን ጌታ ወደ ሙዚቃው ዓለም የገባሁት አስታውሳለሁ እንዲሁ ሰፈር እንዲሁም ዝም ብዬ እንዲሁ ሳንጎራጎር ምናምን ጓደኛዬ ባህራን እስኪ ናን ሄድስኪ ቲያትር ቤት እና እስኪ እዛ መጥተህ ልጆቹን እያቸው እና ከተመቸህ ትቀጥላለህ ካልተመቸህ ደግሞ ያው እንደ ሙድ ምናምን ብሎ ሄድን። እሺ ብዬ ሄድኩኝ። የዛን ሰዓት አስታውሳለሁ የዛን ዕለት እናቴ ታማ ሆስፒታል ተኝታ ነበር። የዛን ሰዓት እሷን እያስታመምኩኝ ነበር። የዛኔ ነግሬው ለማዘር እንደዚህ እንደዚህ ሸውጃት ነው የገባሁት ነገራችን ላይ ሙዚቃ ሳይሆን ብዬ የገባሁት ቲያትር ድራማ ምናምን ስራ ነው ብዬ የገባሁት። ከዛ እናቴ ደግሞ ያው ፋዘር በቤተክርስቲያኑ በኩል በትወና በጣም ብዙ በጣም አቅም ያለው ሰው ነው በትወና ዙሪያ የቤተክርስቲያን ትወና ማለት ነው። እና እስኪ አባትን ፈለግ ተከተል ብላ በትወና መስሏት ገባሁኝ። ተፈቀደልኝ ገባሁ። ፋዘር ይህንን ታሪክ አያውቅም። ምንም የሚያውቀው ታሪክ የለም። ፋዘርም የዛን ሰዓት አልነበረም እኛ ጋር ለስራ ከሀገር ወጥቶ ነበር። ከዛ እሷን እያስታመምኩ ቀን 10 ሰዓት ምናምን አካባቢ ነው ሄድኩኝ ቲያትር ቤት ትንሳኤ ቲያትር የሚባላል እኛ ጋር። እዛ ጋር ገባሁኝ ዘፈንኩላቸው ምናምን አሪፍ ተቀባይነት አገኘሁኝ። ከሱ ከትንሳኤ ጋር ቀጠልኩ። ከዛ ትንሳኤ ቲያትር እየሰራሁኝ ራሴን በሙዚቃ እያሳደግኩኝ ያው ምንም እውቀት አልነበረኝ ሙዚቃ ላይ ጀስት ድምፅ ብቻ ነው የነበረው። ያንን ትንሳኤ ጋር ገባሁኝ። የራሴ ግሎች ስራ ሰራለሁ እንዲህ ቮካል ምናምን ምናምን ተራራ እና እንዲሁም ከልጆቹ ጋር ተሰብስበን የቮካል ሰዓት አለን ያንን ቮካል እንሰራለን ምናምን። ብዙ ላይፌን የጀመርኩት እዛ ጋር የሙዚቃ ጉዞ ማለት ነው። ደህና
اسكي هلاچين يا بكنكني كوچين كهف سدت ليلا من تاريخا كوين سماي صلوتش كفات يليلو زمن يا عمقالش راقري راقري فكر يقل ناشي ساك بين بدقامي هي ወደ ሙዚቃ ከመግባቴ በፊት ሰንበት ትምርት ቤት ምናምን አማራሉ ዘመር ነበርና ደመሳለይ ዘመር ይዘውኝ ዘመር ሳሙኝና ሰንበት ትምርት ቤት የሚያስተምሩ ሰዎች ማይክ ምናምን ያስይዙኝ ነበርና ለበጣም ለረጅም ጊዜ ምናምን
مدانی هم سنبت مرتی تیمی آب مسکوچن آب مات نوار مایک چه سیزی نبر مایک اندازی سنبتیم نه من زمرالن نه مایک چیزی آنها لکم گنیزان سازم من دزی اندام مزافن من آمن بزو اندازی علا علا است ولی مزه بیه مزمرین من آمن نمی دم سندمی دم سندالنی نام سی نگون بک اندازی علا ردم نه زم بیه چه مزمرون یهون اسوندم اسکدار متبال سیدا دچمار سات بالا گروس کوت آسیم متانی سان سدیتنه کفلی سدیتنه کفلی سکندلای مسی عالق سدیتنه کفلی چارشی و دسابات تماره تن کلمت لاین نبر متین نبر لشاری نه خالته مسجع به منام انتهایی انداز آسیم در راسو دیالا کمی دم زفن دم سندی بیه بکار تسوت اون دالی اندازی منام نالا کم گن بچه اندز آسیم لون استا وس نبر نه سالس بتتشين ام بيتفاني مسترون رهيب بتتكلك ناي نوچم تا انجل جن بيه الهو سورا بچه آرکی لامبای بول سر نهی تزایلیشم نوی آکی فشک فشین یا چاو تان نساقی نیاد و بچی بزیاد استام تیک ام با فرش بات ارمن تسمع آشی منی لالی انجامی سکر یای بگز باد بابای بگز باد بابا بهت فت رو سات تات بگدای سات تات بگدای سکر یای بگز واد بابای بگز واد بابا به تفت رو سات تات بگدای سات تات بگدا اندم ای سال چات آتا و کوال چینین آبونه تنگ فکر آیگل و مهونی عال تراترن یه جو چن هنیتا سلامی کبلات سیت متا بدستا سعیت مفزین سعات می تکذین
مچاتاشونا بفكرة ميازين تاري على من دنو سودا هاتشكنا يمتاس جنكين يكربي أهين هوريان سكاي مكراي عنشي زنبيا درقو بكل الناس دك ماك ميت ساني كامنا وبشتاي مالدن كون جناني هيو تسكم تعرف لشكم دينغاي اسكم تشرش هون يشاغل غاي I'm gonna set you up.
Yeah,
በሰላም ተገናኘን እንኳን ደህና መጣችሁ ላለሁ የተከበሩ ወይዘሮ ፋንታይ ቱካሴ የዋግኽምራ ብሔረሰብ አስተዳደር ዋና ተጉባኤ የተከበሩ አቶ ዳግም ባይነሳ የዋግኽምራ ብሔረሰብ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ዋና ኃላፊ የተከበሩ አቶ ሽመት ትላይ የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ የተከበሩ አቶ ምላሽ ወርቃለም የከተማ አስተዳደር ዋና ከንቲባ እንደዚሁም ታላላቅ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የዋግኽምራ የሰቆጣ ከተማ አስተዳደር እና የተለያዩ ወረዳ አመራሮች፣ ከሁሉም በላይ የእነዚህ ውድ እንቁዬ ልጆች፣ ጓደኞች እና ቤተሰቦች እንኳን በዚች ዕለት አደረሰን አደረሳችሁ እላለሁ። መጠሪያ ግብረ ነው ያንተ ሕያው ብዛት ተዋታ ይቶምረ ሰው አይደለም ቢዛ ብርቱ ትከሻ ክንድህ ያድክመው ወሰዳህን እንጂ ስራህን አይወርስ ትሁት ማንነት መትቀረ በስኩል ልቤ ላይ ታትሟል በተፋሽ በኩል ትሁት ማንነት እውነት ለመናገር እነዚህ ልጆች የኛ ወይም ደግሞ የግለሰብ ብቻ አይደሉም፣ የሀገር ኩራት ናቸው። ስለ እነሱ ብቻ አይደለም የተቀበልናቸውና ያከበራችሁት ሀገራችሁ ነውና እናንተ ላይ ክብረት ይስጥልን ለማለት እወዳለሁ። ከዚህ በመቀጠል መልሼ ወይም ደግሞ በመጨረሻ ሰዓት የስጦታ ፕሮግራማችንን የምናደርገው ወደ መጨረሻ አካባቢ ይሆንና አሁን የምስጋና የምስክር ወረቀት እንሰጣለን። ይህንን ፕሮግራም ያስተባበሩ ብቻ አይደለም፣ ልጆቹ ከመጀመሪያ ጀምረው አሁን እስኪደርሱ ድረስ ያበረታቷቸውን ሰዎች እናመሰግናለን ማለት ያስፈልጋልና ወይም ሽልማት ወይም ደግሞ የምስጋና ወረቀት እንዲሰጡልን የተከበሩ ተቀዳሚ ምክትል ከንቲባችን የብሔረሰብ አስተዳደራችን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና እንዲሁም የብሔረሰብ አስተዳደራችን ዋና አስተዳዳሪ በጋራ በመሆን ይሰጡልናል። ለተቋማት ለግለሰቦች ደግሞ በኋላ ላይ ይጠራለሁ ማለት ነው። ሶስቱም በሞራል ወደዚህ ሸኙልን። የሰቆጣ ከተማ አስተዳደር ንግድ ምክር ቤት በቅድሚያ ያደረገውን ነገር እናገራለሁ። ልጆቹ ውድድር ሲጀምሩ 85,000 ብር ድጋፍ አድርጎላቸዋል። አሁን ደግሞ ባለሀብቶች አብሮ ሆኖ በማስተባበር ከ250,000 ብር በላይ በመሰብሰብ የዚህን መስተንግዶና ልዩ ልዩ ወጪዎችን እንዲሳኩ ያደረገልን በተለይ ባለሀብቶቻችንን በዚህ አጋጣሚ ለማመስገን እንወዳለን። የሰቆጣ ከተማ አስተዳደር ንግድ ምክር ቤት ከልብ እናመሰግናለን። መጥተው የምስክር ወረቀት እንዲወስዱ በአክብሮት እጠይቃለሁ። የንግድ ምክር ቤቱ ፕሬዝዳንት አቶ አማረ፣ የዋግ ልማት ማህበር የጥበብ ጥበበኞች በሚኖሩበት ሰዓት በሙሉ እያበረታቱ ዛሬም ደግሞ 120,000 ብር ልጆቹ እንደየደረጃቸው እንዲወስዱ ከአንደኛ እነዚህ ልጆች ማለት ነው አበርክተውልናል። የዋግ ልማት ማህበር ካለ ለዋግ ልማት ማህበር ተወካይ እናመሰግናለን። የዋግ ልማት ማህበር አጋርነቱን በደንብ አሳይቷል። ከልብ ነው የምናመሰግነው። በመቀጠል ይህ ፕሮግራም እንዲሳካ ኮሚቴ ካቋቋምንበት ጊዜ ጀምረው አብረው ደፋ ቀና ሲሉ የነበሩ የሰቆጣ ከተማ አስተዳደር ወጣቶች ፌዴሬሽን አደረጃጀት እናመሰግናለን። እባካችሁና የምስክር ወረቀት Thank you.
የሚጠራው መከመጫ አዲስ አበባ ነው። ልጆቹ በመድረክ ላይ ደምቀው ጎልተው እንዲታዩ ያደረገችልን ሁሉንም ከመጀመሪያው ዙር ጀምሮ ልጆቹ ደምቀው እንዲታዩ አለባበሳቸውን እያስተካከለች የሰጠችልን አንዱ ዲዛይን አንዱ ዲዛይን ከልብ እናመሰግናለን። አንዱ ዲዛይን ተወካይ ካለ እንቀበላለን፣ ካልሆነ እባክህ ጌታቸው ደሳለኝና ተቀበልልን። ከዚህ በመቀጠል እነዚህ ልጆች እንዲበረቱ በርከት ያለ የጥበበኛ ልጆች እንዲፈጠሩ ያደረገ በከተማችን የተቋቋመ አንድ ማህበር አለ። እሱም ማህበር ትንሣኤ የቲያትር ማህበር ነው። እናመሰግናለን። ትንሣኤ የቲያትር ማህበር እናመሰግናለን። ምዕራብ ስነባ እኛም ከጎናችን በጣም ነው የምንወድህ፣ በጣም ነው የምናከብረው። ወለ ቤተሰቦች እግዚአብሔር ይስጥልን። እናመሰግናለን። ሀገር ሲበጠበጥ ሌቦች ቤት ሲያድኑ የጎረቤት ካዝና ከበው የሚያድኖት ዘሬ ዘሬ የማይሉት እነዚያ ልጆችሽ አረ ወዴት ጠፉ? ከየሁሉም ደጅሽ ሀገሬ ያለው ለይበሱ ተስፋ ሆዴ ልቤ አለው ተስፋ ሆዴ ልቤ አለው ተስፋ ዛሬ ሰላም አጣን ወገን ተከፋፋ ቀናለን በጌታ እዚህ እንደሚያወጣን ባለው ጥበብ ባለው ስልጣን ባለው ጥበብ ባለው ስልጣን ያጣት ሰፈርተኛቸውን አልብሰው የሚችሩት ደሃ ጎረቤታቸውን ግቢያቸው የሚደሩት ያውቃቸውን ድሮ የታረክሻቸው ኢትዮጵያ የጣርሻቸው ዘንድሮ ይታገላል እንጂ እስኪያልፍ የለፋ ተዋበሻ አይቆርጥም ተስፋ ምን አይነት ክፉ ነው የያዘን በሽታ ተው ድረስልን ጌታ ያታግላል እንጂ ያደክማል ያለፋል ግን አይቀርም ይሄም ያልፋል። ያንገታል ደፋም ቀና ብያ ያለው ለኝ በሱ ተስፋ ሆዴ ልቤ አለው ተስፋ ሆዴ ልቤ አለው ተስፋ
ሰበሽ የጎረቤት ልጅ ይትገበጡትሽ አራገሬ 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 ልመርቅሽ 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 አርጓል ሰማይ ጸሎትሽ በጣን አርጓል ሰማይ ጸሎትሽ ክፋት የሌለው ዘመን ያምጣልሽ ራገሬ ራገሬ እግዚአብሔር ያክብርልኝ አገራችን ሰላም ያርግልኝ መሰግናለሁ አርቆ ባየ ተማሪ ተሰሞንቺ ከልብና መሰግናለሁ እና መሰግናለሁ እና መሰግናለሁ ሙዚቃ በመምረጥ ሙዚቃ አጥስተናል በማድረግ ወደፊያቸው ሰዎች ማጠመት ነው ወመጀመሪያ አሁን በተናላለት ለተወዳደረ የሚገኘው ታላቅ ደግነት ወደተፋፋቸው ተሰረውና መሰግናለሁ ወንካይ ካለ መቀበል ይችላል ባምላክ ደግሞ ለነጥና መሰግናለን እንደዚሁ እነዚህ ልጆች ሙዚቃ በመምረጥና በማበረታታ ይጋለ ማጀለ ሳራ ሸለ ሳራ ሸለ ይጋለ ማጀለ ወንካይ ካለ ነው ይችላል በዛ ደግሞ መጣለች በዚህ በኩል ዳፍለጭ ነው እናመሰግናለን ከልብና መሰግናለን አሁንም አዲስ አበባ ተረበሩ ጊዜ የተለያዩ ድጋፎችን በማድረግ ሩጌታ ሀይለማርያም ሩጌታ ከልብና መሰግናለን ሀይለማርያም ሩጌታ ሀይለማርያም ሩጌታ ወካይ ካለ ወካይ ካለ እናመሰግናለን የመጀመሪያ ውድድር በሚጀምሩበት ሰዓት መላእክቶችን አስተባብሮ ከ85000 ብር በላይ ድጋፍ እንዲያደርጉ ያደረገ አሁንም በሞራል እነሱን ብቻ አይደለም ቅጠናዎችንም ትንሣኤዎችንም የሚያበረታ ጀግና ሰው ነው። ደሳለኝ ማሞ ደሳለኝ ማሞ ደሳለኝ ልባቶስ ደሳለኝ ልባቶስ በምን ነው የምናውቀው? በመቀጠል ልጆቹን በማበርታት አይዟችሁ በማለት ቅሸና አሁን ለገደሰበት መሰረት ነው ይወጡ መብራት ከበደ መብራት ከበደ መብራት ከበደ ተንካይ ካለ መብራት ከበደ መናገር ይችላል እኔ ለዛሬት ውስጥ ባላፊነትም ስለነበር ጠንቅቄ አውቃለሁ ለሁለት ታደሰ ህልመስተ እና መሰግናለን ለተለየ ተሰልፈኛ ጋር ተሰለነውና ለልብና መሰግናለን ከዚህ በመቀጠል ከዚህ በመቀጠል እነዚህ ልጆች ኮትኩቶ በስነ ምግባር አንሶ ከቤተሰቦቻቸው ባልተናነሰ መልኩ ትምህርት ቤትና በሚያስነሳ ተገባት ነው ለሱ ለበቃቸው የኪነ ጥበብ ቡድን ሸኔ ቲያትር ፕሮዳክሽን ሸኔ ቲያትር ፕሮዳክሽን ሸኔ ቲያትር ፕሮዳክሽን ከልብ እናመሰግናለን። ሌሎቹንም ካበረታች ካበረታቸውና ከልብ ነው የምናመሰግነው። በዚህ በመቀጠል ቅሸኔ ቲያትር ፕሮዳክሽንን በማጣጣም አሁን ለደረሱበት በጀርባ እሸውን በመርገጥ ጋሬጣውን
صلوت من الجاكر نتفكر تفا كل بين بانت علم تسفا كل هودي بانت علم تسفا يا تاكور بيتا تشاون አልብሰው የሚጭሩት ድሃ ጎረቤታቸውን ግቢያቸው የሚድሩ ደጋታም ጨዋ ልጃችሽ ምናውቃቸው ከድሮ የታረክሻቸው ኢትዮጵያ የጣልሻቸው ዘንድሮ ይታገላል እንጂ እስኪያልፍ የለፋ ከቶ አበሻ አይቆርጥም ተስፋ ያታግላል እንጂ ያደክማል ያለፋል ግን አይቀርም ይሄ ያልፋል ምን አይነት ክፉ ነው የያዝን በሽታ እባክህ ድረስልን ጌታ
ከዚህ ለመቀጠል ከተማ አስተዳደራችን ለነዚህ ልጆች ያዘጋጀው ሽልማት አለ። ስለዚህ ለከተማ አስተዳደራችን እናስቀድምና ሌሎች ወረዳዎችን እናስቀጥላለን ማለት ነው። ለነዚህ ልጆች ሽልማቱ ይፋ እንዳደርጉልን የከተማችንን ተቀዳሚ ምክትል ከንቲባ ለያንዳንዳችን መልካም ሳካሪ የሚያመጣ ናይሰግራን ስለዚህ ሲቆማን አሁን ሰጣለን ማለት ነው። እሺ እንግዲህ ከተማ አስተዳደራችን ከልብ ነው የምናመሰግነው። በዚህ ሰዓት ቦታ ማለት ምን ማለት እንደሆነ እናንባለን። ትናንት ጨረታ ላይ የነበረ ሳቋ ለእያንዳንዳቸው 150 150 ካሬ ሜትር ቦታ ከተማ አስተዳደራችን ሰጥቷቸዋል። መጀመሪያ ምን ሰጣይ ማክሪን አስፋው አክሪን አስፋው አክሪን አስፋው ከልብና የምናመሰግነው ከልብና የምናመሰግነው ይገባል። በመከተል ብሩክ ሙሉጌታ ብሩክ ሙሉጌታ ከእውነት እናመሰግናለን። በመጨረሻ ተማረ ሳሞ ተማረ ሳሞ ከአንዱ በጣም ነው የምናመሰግነው። በዚህ አጋጣሚ የሰበታ ከተማ አስተዳደር አመራሮች እጅግ በጣም ቅኖች ናቸው። እባካችሁ እባካችሁ ሞቅ ያለ ሞራል ስጡልን። በተለይ በተለይ ለጥበብ ያላቸው ፍቅር ደስ ይላልና በጣም እናመሰግናቸዋለን ለማለት ያክል ነው። እባካችሁ ሞቅ ያለ ሞራል ስጡልን በድጋሚ። ከዚህ በማስቀጠል ከዚህ በማስቀጠል በነገራችን ላይ ይሄ ቦታ ሲወሰድ የሎሪ ድምፅ ነው። አንድ ተቃዋሚ የሚሰሩት አልነበረ አጨብጭበን ቦታ ላይ የሰጣቸው ለማለት ያክል ነው እና ከልብ ነው የምናመሰግነው። ከዚህ በመቀጠል የብሔረሰብ አስተዳደራችንን ዋና አስተዳዳሪ አቶ ኃይሉ ግርማይን ወደዚህ ጋብዝና ራሳቸው የሚሰጡትን ስጦታ ይሰጣሉ። የወረዳዎችንም በዚያው ልክ ቃል ይገባሉ፣ በዚያው ልክ ይነግሩናል ማለት ነው። እሳቸውን እባካቸው ወደዚህ መድረክ ነው። እናመሰግናለን። እኛም እንደ ብሔረሰብ አስተዳደርና አጠቃላይ ከሰቆጣ ከተማ አስተዳደር ውጭ የሚገኙ ስምንቱንም ወረዳዎች ማለትም የሰቆጣ ወረዳ፣ የጋዝጊብላ ወረዳ፣ የእጻ ግብጂ፣ የሳህላ፣ የአበርገሌ፣ የዝቋላ፣ የደህናና የአምደወርቅ ከተማ አስተዳደሩን ጨምሮ ለእነዚህ ልጆች እኛ አወዳዳሪዎች ስላልሆንና ሁሉም ለእኛ እኩል አሸናፊዎች ስለሆኑ ማንንም ሳንለይ ለሶስቱ 1,000,000 ብር ለመስጠት ቃል ገብተናል። ከልብ ነው የምናመሰግነው። ቴንኪ በጣም እናመሰግናለን እናመሰግናለን። አቶ ኃይሉ ግርማ መረዳችን በማስተባበር የራሳቸውንም ስጦታ ጨምረው በድምሩ ለሶስቱ ሰቆጣ ከተማ አስተዳደር የሰጣቸውን ቦታ ቦት የሚሰሩበት ለአንድ ሚሊዮን ብር ሽልማት እናመሰግናለን። በጣም ነው የምናመሰግነው። ከዚህ በማስቀጠል ልጆቹ የተሰማቸውን ስሜት አንዳንድ ደቂቃ እንዲናገሩ ፈቅድላቸዋል። ከዛ በፊት ግን እባካችሁ ባላገሩ አይቶንን ባላገሩ ልጥን አመስግኖኝን ባላገሩ ቴሌቪዥን ምንም እንኳን ያሳደጋችኋቸው እናንተ ብትሆኑም በዚህ አራት ዓመት ጉዞ ውስጥ እነዚህ ልጆች እስከ የመጀመሪያውን የብሩኬል ፊትና ድምፅ አይታችሁ ታውቃላችሁ። የመጀመሪያው ዙር የክልልን የመጀመሪያው ዙር ፊትና ድምፅ የተማረን የመጀመሪያ አሁን ጋር ተማረ ፕሬስን ስላሳሰረ ችግር ነው። ባላገሩ ምርጥ ነው። እነዚህ ልጆች ጭምር ያበቃውና ባላገሩ አይተን ከልብ እናመሰግናለን። ባላገሩ ምርጥ ከልብ እናመሰግናለን። የ2016 ዓመተ ምህረት የባላገሩ ምርጥ አንደኛ አክሊል አስፋው ነው የሚሆነው። አክሊል አስፋው የተሰማውን ስሜት የሚናገር ያፍዛል። የማይገባኝ እንዲገባኝ አድርገን ስለቀምች አመሰግናለሁ። ተሰጣለ ተሰጣለ ምርምሮች ምርምሮች ሁላችሁም ትልብ አመሰግናለን። ጓደኞች፣ ቅሻኖች፣ ትንሳዮች ከልብ አመሰግናለሁ። ሙሉ ሰቆጥ ህዝብ ከልብ አመሰግናለሁ። አመሰግናለሁ። እሺ አመሰግናለሁ። የነበራችሁንም እዚህ የማጋብናችሁ የኛ ደንገላችን ማሆናችሁ ስለወደዳችሁን በጣም እናመሰግናለን። እግዚአብሔር ያክብርልን።
Thank you.